ለንጨቦ ነኝ ጨቦ ማለት ጥበቃ ነው ጥበቃ ሲል ዝቅ አርጋ ከገማትከኝ ሚስ አንደርስታንዲንግ ሪስክ ተከርን ይባላልኛል እሺ ነገሩን ከስሩ ሲሉት መልካም ነው ስራ ፈልጋለሁ በያንድ የተከበረ ሰውዬ ቤተርኩ ሰውዬው ቦርጫም ነው እዚህ ጋር ሽጉጥ ሰክቶ ብቻ አቅራራል በኔ ላይ እዚህ ግቢ ሌባ ቢገባ ምን ታረጋለህ አለ እንዴ ከግንባጥር ሽዋጥር ከሽዋጥር መሬት ሳይነካ አየር ላይ ቁርጭምጭሚቱን ሀፈፍ አድርገህ በጥርሴ ነዋል አንበሳ ነኝ ለማለት አረባክ አፍንጫህን ቢልስ ሰላል በዱላ ወገቡን ዱላን ተቀብሎ ቢልስ በደረቴ ተኝቼ እግሩን በጥይት ሰውዬው ጥይት እስክታመጣ በሽጉጥ ቢነፋስ አለ እንዴ ጭራሽ ሌባው ሽጉጥ አለው እንዴ አልኩ እንዴት የለውም ሌባ አይደል እንዴ አላል ጌታ እርሶ ኖት እንዴ ሌባው መግባት ከፈለጉ በበር አይገቡም እኔ በር አልከፍትም አልኩ ሰውዬው ተናደደ አሁን ግልጽ መልስ ነው የምፈልገው ሰውዬውን ትገለዋለህ ወይስ አትገለውም ጌታ እኔም ግልጽ ጥያቄ ነው የምፈልገው ብገለው ነው በሚራው ነው የምትቀጥረኝ ሰውዬው እዛ ጋር ነው ጥያቄ በቃ በለጥከኛል ገባው ተቀጠርኩ ቤተሰብ ሁሉ ወደኛል ሁሉ ዋይ ይላል በኔ ላይ ህፃኗ ልጅ አንድ ቀን ተነሳችን እንደ ሰሞኑን ተወለደችው ምጣቆ ተኝታ ትስቃለች አለች አዎ ህፃናት በልባቸው ንጽህና ምክንያት መልአክ ያጫውታቸዋል ይስቃሉ አልኩ ኧረ አባዬ ማንዳደ ሶፋ ላይ ጋደም ብሎ እኮ ይስቃል ብቻውን ያወራል ስትል ምናልባት ሰሞኑን የግብር ወቅት ስለሆነ አባዬን መንግስት እያጫወተው ሆነ እናትየው ናት ገና አራስ እናት ተኝታለች ካልጋ ቀና ብላ እንዴ ባላጥከኛ አትል ስለ ባሏ ጭንቀት ጭራሽ አታውቅም ነበር ማለት ነው ስትባል ዘመድ ተብላ መጣች ልጅ አለች እኔ ላይ ተከየፈች እኔ ዘመናው ሰው ነኝ ቀልጠፍ ብዬ ጠቅስ አረግ ልጅቷ ቀጨም ችግር በጣ በ8ኛው ወር ነው ከንግግር ቀድሞ ሆድ ገፍ ግራ ገባኝ ሁሉ የሱ ልጅ ነው እያለ ዋይ ይላል እኔ ግራ ገባኝ ቆጠርኩ ቀኑ ሊመጣ አልቻለም እኔ ልቤን ኩራት ግሬን ፍራት ይዞኝ አንቺን ነካውት መስከረም 15 ልጁ የተወለደው ሚያዝያ 20 እና ልብ ብለሽ ቀኑን ከቆጠርሽው በ8 ወሩ ነው ልጁን የወለድሽው እባክሽ አንዱ ኖር ወዴት አደረግሽው ያ ቦርጫም ሰውዬ ተጣጣፈ ደዛ ገጨ ስር ነው እና መች ወለድ ነው የምትለዋል በቀን አቆጣጠር ከሆነ አንድ ወር ሲንጨምር በሰደፍ ግንባሬ አረ በደል አይደለም በኔ ላይ ጌታ እኔ በቁጥር ነው ማምነው ዘመናዊ ሰው ኮንክ በቁጥር እናውራ አልኩ እሺ እናውራ ብሎ ሁለት ካልኩሌተር አላወጣ እሺ አሁን ካልኩሌተር እስከ ስንት ይደምራል አልኩ እስከ 1 ቢሊዮን ይደምራል አለ 2 ቢሊዮን ቁጥር ከዛ በላይ ቢሰጥስ በሁለት ካልኩሌተር ደምረዋለሁ አላለ ይሄ ሰውዬ ነው ይሄ ኩንታል ሙሉ ፋራ ነው እንግዲህ ከነጋ ተጣላ ያለው በየወጣው ሜዲቴት አረኩ ለተወሰነ ቀን ይወጋ ተቀመጥኩ ነገሩን ቀስ ብዬ ሳስብ ላካች ዘመድ ተብለ መጣች ልጅ ዘመድ አይደለችም ሰውዬው ውሽማናት እንደ ድንገት ቀጨም ስታረግበት ዘመድ ናት ብሎ ቤታ መጣ እኔ እንደ ሀዘበኛ ብሎ ቀጠረ በኔ ላይ ቪዚቢሊቲ እየሰራ 8 ወር ሙሉ አልኩ ይሄ በደል አይደለም ብዬ እየበረርኩ እኔ ዘመናው ሰኔን ትርካለው ድም ጠበቃ ሊቀጥር ጠበቃ ቤት ስሄድ ጠበቃ ለማናገር 100 ብር ክፈላሉ ኪሴ ውስጥ 5 ብር አለ 95 ብር ሙላልኝ ያራዳልሽ ዳልስ ሲበደል ዝም ብለታል እኔ ራሱ ዛጋ በለጥከኝ ብዬ ነው ገባውለት ለአንዳንድ ጂኒየስ ለማኞች አሉ ሌላው ሳክስ ነው ሳክስ ፕሮ ማክስ ደግሞ የኔ ያጎታል ለገጠር አካባቢ ነው ምኖረው ኳላ ያለ ሳክሰኛ ነው እኛው ነው ዝናብ እንዴት ሆኖ እንደቦርድ አናቅም እኛ እዚህ ገጠር ዝም ብለን ፈጣሪ ዝናብ ለኛ ይጥላል ፈጣሪ ላንተ ዝናብ አይጥልም ዝናብ እንዴት እንደሚዘንብ ታውቃለህ አናቅም መጀመሪያ ከዚህ ከእጽዋት ሚተን የሆነ ኢንዛይም ያለ እሺ በቃ በደመና ላይ ይዞ ገጠር ሰማይ ላይ ይዞ ሳቅት ዝናብ ሆኖ ለቃል በጣም ይገርማል እሺ አሁን ገጠር ዝናብ አሁን ያልከው ነገር ይዞ ለቀቀት አላለ የከተማ ዝናብ ምን ይዞ ነው የከተማ ዝናብማ ሙድ ይዞ ነው